ሰላም ሰላም፣ እንዴት ናችሁ? ሄሎ ክናይ፣ ዛሬ አዲስ ሲሪስ እንጀምራለን። ኢንትሮዳክሽን ቱ ፓኬት ትሬሰር ይላል። በዚህ የመጀመሪያ ቪዲዮ የምናየው እንዴት ዳውንሎድ እና ኢንስታል ማድረግ እንደምንችል ፓኬት ትሬሰርን፣ ሲቀጥል ደግሞ ፓኬት ትሬሰር ኢንተርፌስ ኦቨር አጠቃላይ ይህንን ኦቨርቪው የፓኬት ትሬሰር ኢንተርፌስ ይህንን እናያለን። በመጨረሻ እንደዚህ ሁለት ሲምፕል ቶፖሎጂዎች ክሬት አድርገን ኮኔክሽናችንን ትክክል መሆኑን እናያለን ማለት ነው። ይህን እያንዳንዱ ስቴፕ ባይ ስቴፕ እናያለን ማለት ነው። ስለዚህ እንጀምር። መጀመሪያ ያው እንዴት ዳውንሎድ ማድረግ እንደምንችልልን ስትሬት ፎርዋርድ ነው። ዳውንሎድ ፓኬት ትሬሰር ሰርች እናደርጋለን ጉግል ላይ። ዘን እዚህ የመጀመሪያው ሊንክ ለመጠቀም ጌኔት አካድ አካውንት ያስፈልጋል። ስለዚህ ከዛ ሁሉ ሌሎች ሌላ ቦታ እየተለቀቁ የፓኬት ትሬሰር አፕሊኬሽኑ መጫን ለምሳሌ እንደምንጠቀም እዚህ ጋር ይመጣል። ቀጥታ ዳውንሎድ ማድረግ ነው። እዚህ ጋር ዳውንሎድ ነው። ኢንኬዝ እኛ ኤዲኤም ስራ ላይ ነው፣ በብሮዘሩ በራሱ ብሮዘር ዳውንሎድ ማድረግ ከተፈለገ አልትን ደረጃው ዳውንሎድ እንለዋለን። የኔ 64 ቢት ስለሆነ ስለዚህ ሴቭ እንለዋለን። እዚህ ጋር የኔ 64 ቢት ስለሆነ የእናንተ የራሳችሁ ፈርጅ 62 ሊሆን ይችላል፣ 64 ሊኒክስ ማክስ ኤቭሪቲንግ አለ። እዚህ ጋር ዳውንሎድ ያደርጋል። እኔ ዳውንሎድ ስላደረኩት ዳውንሎድ ማድረግ አይጠበቅብኝም። ስለዚህ ዳውንሎድ አድርጋችሁታል ብለን እናስብ። ፕሮግራም ውስጥ ዳውንሎድ ያደረጋችሁበት ቦታ ላይ ኢንስቶል እናደርገዋለን ማለት ነው። ስትሬት ፎርዋርድ ነው። ኔክስት ኔክስት ማለት ነው። ይሄኛው ዲስቲኔሽን ሎኬሽኑ ነው። ኔክስት ኔክስት ኢንስታል እናደርጓለን። ኢንስታል ስላደረኩት ወደ ፓኬት ትሬሰር እንገባለን ማለት ነው። ኤግዚት እንለዋለን። ዘን ኔትወርካችን ይህንን ነው የምንሰራ። ፍሮም ስቴፕ ባይ ስቴፕ እናያለን። ከዛ በፊት ግን ምን እንደሚመስል ኢንተርፌሱ እንየው። መጀመሪያ ፋይል ለበለው ነው። እንግዲህ የፓኬት ትሬሰር ሌአውት ይህን ነው የሚመስለው፣ አጠቃላይ የፓኬት ትሬሰር እና ሊያውቱ ደግሞ በብዙ ኮምፖነንቶች የተከፋፈለ ነው፣ በብዙ ቱልባር የተከፋፈለ ነው። እንደ ኢንትሮዳክሽን ጀስት አንዳንዶች እናያቸዋለን፣ ኦልሞስት ሁሉንም ማለት ይቻላል። ስለዚህ የመጀመሪያው ቱልባር እንግዲህ እዚህ ጋር የምናየው ነው። የመጀመሪያው ይሄ ቱልባር እንግዲህ ብዙ ሜኑ ባር ነው። ያው ብዙ የሶፍትዌር አፕሊኬሽኖች ጋር ያለ ስለሆነ ኦፕን፣ ሴቭ፣ ፕሪንት፣ ቼንጅ የምናደርግበት ነው። ፋይል ብለን ኒው፣ ኦፕን፣ ሴባ ሴቭ የምናደርግበት ነው። ብዙ ሶፍትዌር አፕሊኬሽን ላይ ስላለ ይህን ያለ ፓኬት ትሬሰር ብቻ ዩኒክ አይደለም። ቀጣዩ ደግሞ ሜኑ ቱልባር ነው። ሜኑ ቱልባር ይሄኛው ነው። ሾርት ከት ኦፍ የላይኛው የሜኑ ባር ሾርት ከት ሜን ቱልባር ነው። ይሄኛው ኢዚሊ ኒው፣ ኦፕን፣ ሴቭ እንድናደርግ ነው። ይሄኛውም ዩኒክ አይደለም ለፓኬት ትሬሰር። ሶስተኛው ይሄኛው ነው። ሎጂካል እና ፊዚካል ቶግል ለማድረግ ነው የሚጠቅመን። እዚህ ጋር ሎጂካል ላይ ያለን በዲፎልት ፓኬት ትሬሰር ስንከፍተው ሎጂካል ጋር ነው የምንሆነው። ሎጂካል ላይ ኔትወርካችንን እንሰራና ኔትወርክ ቶፖሎጂያችንን ሰርተን ሪያሊቲውን ለማየት ፊዚካል ጋር እንገባለን። እዚህ ጋር ስለዚህ ሲቲ አለ፣ ሲቲን ክሊክ ስናደርግ ኮርፖሬት ኦፊስ ወይም ቢልዲንግ አለ። ቢልዲንግ ውስጥ ደግሞ ሜን ዋይሪንግ ክሎሴት ወይም ዋይሪንጉ ያለበትን ልናይ እንችላለን ማለት ነው። ስለዚህ ይህንን እየቆየን ነው የምናየው፣ ግን ፊዚካል የሎጂካሉን ሪል ፓርቱን ለማየት ነው የሚጠቅመን ማለት ነው። ሌላኛው እንግዲህ ኤሪያ ምንድን ነው? ይሄ ነው ኮምፖነንት እንትን ወርክስፔሳችን። ወርክስፔሳችን ደግሞ ሜይን ቶፖሎጂያችን ክሬት የምናደርገው ሲሙሌሽን የምናካሄድበት ወይም ሲሙሌሽን ዲስፕሌይ የሚሆንበት ይሄ ነው ማለት ነው ወርክስፔስ ኤሪያ። ቀጣዩ ኮመንስ ቱልባር ነው። ኮመንስ ቱልባር የምንላት እነዚህ ነች። እነዚህ ነች ደግሞ ማኒፕሌት ቶፖሎጂያችን እዚህ ጋር ክሬት ያደረግነውን ቶፖሎጂ ማኒፕሌት የምናደርገው እነዚህን ተጠቅመን ነው። ላይክ ሴሌክት አለ፣ ዙም ወይም ኢንስፔክት አለ፣ ዲሌት ቱል አለ፣ ሲምፕል ቪዲዮ፣ ኮምፕሌክስ ቪዲዮ እነዚህ እናያቸዋለን። ግን ኮመንስ ቱልባር የምንለው ማኒፕሌት ለማድረግ የሚጠቅመን ነው ማለት ነው። ሌላኛው እዚህ ታች ላይ ብንመጣ ሪል ታይም እና ሲሙሌሽን የሚላለን። ይህኛው በዲፎልት ሪል ታይም ላይ ነው ፓኬት ትሬሰርን ስንከፍት የምናገኘው። ሲሙሌሽን ደግሞ ሲሙሌሽን ላይ የሚጠቅመን ደግሞ አንድ ቶፖሎጂ ሰርተን አንድ ፓኬት ምን ሆልድ እንዳደረገ አዛት ታይም ከአንድ ዲቫይስ ወደ አንድ ዲቫይስ ሲሄድ ኦር መሀል ላይ ወይም
ትራንስሚሽን ላይ ምን ሆልድ እንዳደረገ እዚህ ፓውዝ ኤንድ ፕሌይ እያደረገ ማየት እንችላለን። ኢንስፔክት ለማድረግ ፓኬት የሚጠቅም የሲሙሌሽን ሞድ፣ ሪል ታይም ደግሞ ኖርማል ቶፖሎጂያችንን ለመስራት ነው። ሌላኛው እና በጣም ፓኬት ትሬሰር ላይ የምንጠቀምበት ይሄ ኮምፖነንት ኔትወርክ ኮምፖነንት ቦክስ ነው። ኔትወርክ ኮምፖነንት ቦክስ እንጂ ይህን የሚመስለው ከታች ያለው ሁለት ኔትወርክ ኮምፖነንት ቦክስ በሁለት ነው የምንከፍለው። አንደኛው እዚህ ኔትወርክ ወይም ዲቫይስ ታይፕ ሴሌክሽን ቦክስ ነው። ስለዚህ ዲቫይሳችንን ሴሌክት ምናደርግ፣ ፎር ኤግዛምፕል እዚህ እንደምታዩት ኔትወርክ ዲቫይስ ይለናል። ኢን ዲቫይስ አለ፣ ኮምፖነንት አለ፣ ኮኔክሽንስ አለ። ስለዚህ አሁን ኔትወርክ ዲቫይስ ጋር ገብተን ከታች ብዙ አይነት ራውተር አለ፣ ስዊች፣ ሀብስ፣ ዋይርለስ ዲቫይሶች አሉ፣ ሴኩሪቲ ዲቫይሶች አሉ፣ ዋን ኢሙሌሽን ዲቫይሶች አሉ። ስለዚህ ይሄ ኔትወርክ ታይፕ ዲቫይስ ታይፕ ሴሌክሽን ቦክስ ይባላል። ዲቫይሱን ሴሌክት ነው የምናደርገው። ሌላኛው ደግሞ ዲቫይስ ሴሌክት ስፔሲፊክ ሴሌክሽን ቦክስ አለ። ፎር ኤግዛምፕል ኔትወርክ ዲቫይስ ገብተን ራውተር ካልን በኋላ እነዚህ ጋር የምናያቸው ስፔሲፊክ የሆኑ ናቸው። የራሳቸውን ሞጁል የሚጠቀሙ ዲፈረንት የሆኑ የራውተር አይነቶች እናገኛለን ማለት ነው። በሴም እንደተመሳሳይ ኢንዲቫይስ ገብተን ኢንዲቫይስ ውስጥ ፒሲ አለ፣ ላፕቶፕ፣ ሰርቨር፣ የተለያዩ ኢንዲቫይሶች እናያለን። እነዚህ ዲቫይስ ስፔሲፊክ ሴሌክሽን ቦክስ ይባላሉ ማለት ነው። የመጨረሰው እንግዲህ ዩዘር ክሪኤትድ ፓኬት ቦክስ ነው። እሷን ደግሞ የምናገኛት እዚህ ጋር ሀይድ የሆነችውን ኦፕን ስናረጋት እዚህ ጋር እናገኛለን። ይሄ ደግሞ የሚጠቅመን ፓኬት በቃ ባጭሩ እንግዲህ ኮኔክሽናችንን ቴስት የምናደርገው አይዘር በፒንግ ነው፣ አይዘር ኦር በሲምፕል ፒዲዩ ነው። እዚህ ጋር በምታዩት ሲምፕል ፒዲዩን ክሬት ስናደርግ ከአንድ ኢንዲ ዲቫይስ ወደ አንድ ዲቫይስ ፓኬቱን ፕሌስ ስናደርገው እችን ሲምፕል ፒዲዩ እዚህ ጋር ያመጣልናል ብሎ ወይ ሰክሰስፉል ነው ወይ ፌል አድርጓል ብሎ ማለት ነው። ስለዚህ ለዛ ነው የሚጠቅመው እቺ ዩዘር ክሬትድ ፓኬት ቦክስ የምንላት ማለት ነው። ስለዚህ ያው ፋሚሊያራይዝ ይሆን ይመስለኛል እንግዲህ ስለ ፓኬት ትሬሰር ኢንተርፌሱን ወይም ላይአውቱን ማለት ነው። ኔክስት እንግዲህ አንድ ቶፖሎጂ ነው ክሬት የምናደርገው። ሲምፕል ቶፖሎጂ ነች። ፈርስት እንትኑ ጋር መጀመሪያ ጋር ያየነችውን ቶፖሎጂ ነው ክሬት የምናደርግ። ስለዚህ ቶፖሎጂ ክሬት ለማድረግ መጀመሪያ ከታች ኢን ዲቫይስ የሚለው ጋር ክሊክ እናደርግና ፒሲ ጀነሪክ ፒሲ አይከኗን ድራግ ኤን ድሮፕ ማድረግ ይቻላል እንደዚህ፣ ወይም ክሊክ አድርገን ፕሌስ ማድረግም እንችላለን ከፈለግን ማለት ነው። ስለዚህ ድራግ ኤን ድሮፕ ነው ያደረግን። ድራግ አድርገን ድሮፕ አድረግን። አፍተር ዛት ላፕቶፕ ደግሞ ድራግ አድርገን ድሮፕ እናደርጋለን። ፒሲ እና ላፕቶፕ ድራግ ኤን ድሮፕ አድረግን። አፍተር ዛት ኮኔክሽን ከሚለው ጋር እዚህ እቺ ኮኔክሽን የምትለውን ክሊክ እናደርጋታለን። አፍተር ዚ ኮፐር ስትሬት ስሩ ሳይሆን ኮፐር ክሮስኦቨር የሚለውን እንጠቀማለን ማለት ነው። ፒሲው ጋር ክሊክ እናደርጋለን። ፋስት ኢንተርኔት ዜሮ የሚለውን እንመርጣለን። አፍተር ዛት ላፕቶፕ ጋር ፋስት ኢንተርኔት ዜሮ ኮኔክት ሆነ። ስለዚህ እንደምታዩት አረንጓዴ ሆኗል። አረንጓዴ ሆኗል ማለት ሊንኩ አፕ ሆኗል ማለት ነው። አፍተር ዛት ያው እንትናችንን ቴስት ለማድረግ ኮኔክሽናችን ቴስት ለማድረግ ያው ኢንዲቫይሶች በአይፒ ነው ኔትወርክ ላይ አይደንቲፋይ የሚሆኑ። ስለዚህ ለእያንዳንዱ ኢንዲቫይስ አይፒ ኮንፊገር እናደርጋለን ማለት ነው። ፒሲውን ክሊክ እናደርግ። አፍተር ዛት ዴስክቶፕ አይፒ እንገባ እና 192.168.1.2 እናደርገው። ባይ ዲፎልት ሰብኔት ማስኩ 255.255.255.0 ነው፣ ግን ይህንን አንቀይረውም። ዲፎልት ጌት ወይ ኖሮም ራውተር ስላልተጠቀምን ዲኤንኤስ ሰርቨርም አይጠቅመንም። ስለዚህ እንዝገው። ቀጣይ ላፕቶፕ ጋር ዴስክቶፕ አይፒ 192.168.1.3 እናደርገው። እዚህ ጋር ክሊክ ስናደርግ ባይ ዲፎልት ክላስ ሲ ስለሆነ ሰብኔት ማስኩ እንደዚህ ነው የሚሆነው፣ ስላሽ 24 ነው የሚሆነው። ሌላ ነገር አንሞላም፣ እንዝገው መልሰን። አፍተር ዛት አሁን ሁለት ሜተድ አለ ቴስት ለማድረግ ኮኔክሽናችን ትክክል መሆኑ ማለት ነው። ከዚህ ወደዚህ ኮኔክሽን ቴስት ለማድረግ አንደኛው ፒሲዩ ጋር ገብተን ኮማንድ ፕሮምፕት እንትላለች እዚህ ጋር ክሊክ አድርገን ፒንግ ማድረግ ነው። ፒንግ 192.168 እዚህ ፒሲ ላይ ስለሆን ፒንግ የምናደርገው ይህንን ዲቫይስ ነው፣ ዶት ዋን ዶት ስሪ ማለት ነው። ኢንተርስን ነው ሪፕላይ አገኘ። ሶ እዚህ ጋር እንደምታዩ ፒንግ ስታቲክስ ፎር 192.168.1.3 ይላል። ፓኬት ሴንት ፎር ሪሲቭድ ፎር ሎስት ዜሮ። ኮኔክሽናችን ትክክል ነው ማለት ነው።
አይዘር ደግሞ እዚ ሲምፕል ፒዲዩ እንትናን ክሊክ አድርገን ከፒሲው ወደ ላፕቶፕ አድርገን አፍተር ዛ እዚች ከታች ከታች ዩዘር ፓኬት ዩዘር ክሬትድ ፓኬት ቦክስ ያን ክሊክ እናደርጋለን። እንደምታዩት ሰክሰስፉል ይላል ማለት ነው። ሁለት ሜቶድ ነው እንግዲህ ቴስት እናደርግበት። እንደ ተጨማሪ አንዲት ኔትወርክ እንስራ ስዊችን ተጠቅመን መጀመሪያ ላይ ቪዲዮ ያየናትን ለመስራት ማለት ነው። ስለዚህ አሁን ኢንዲ ዲቫይስ ነው የተጠቀም ኔትወርክ ዲቫይስ ደግሞ እንጠቀም። እዚህ ኔትወርክ ዲቫይስ ከሚለው ጋር ክሊክ እናርግና ስዊች 2916 ፍሮም ስዊች እናምጣና እዚህ ጋር ፕሌስ እናርጋት። አፍተር ዛት እንግዲህ ሊንኩን ሪሙቭ እንዴት ማድረግ እንችላለን ከዚህ ጋር ኮኔክት እንድናረገው ኤክስ ምትለዋን ወይም ኪቦርድ ጋር ዲሊትን ክሊክ ማድረግ እንችላለን። ክሊክ አድርገን ሪሙቭ አድርገን መልሰን ስኬፕን እንንካ። አፍተር ዛት ኮኔክሽን ከሚለው ጋር ገብተን ኮፐር ስትሬት ስሩ እንጠቀማለን። ፒሲ ጋር ፋስት ኢንተርኔት ስዊቹ ጋር የፈለግነው ጋር ማድረግ እንችላለን። ወይም ዋን እናድርገው ተመልሰን ስዊቹ ጋር እንሄዳለን። ፋስት ኢንተርኔት ዜሮ ፒሲው ጋር ላፕቶፕ ጋር ፋስት ኢንተርኔት ዜሮ ኮኔክሽናችንን ሰራ ማለት ነው። እንደምታዩት እዚህ ጋር ከለሩ ተቀይሯል፣ ኦሬንጅ ነገር ሆኗል። እሱ ምንድን ነው ስዊቹ ፕሮቶኮል ራን እያደረገ ስለሆነ እሱም ስፓኒንግ ትሪ ፕሮቶኮል ይባላል። ሰው ቆይቶ አረንጓዴ መሆኑ አይቀርም። እዚህ ፋስት ፎርዋርድ መንካት ይችላለን። ቶሎ ሆነ ግን ፋስት ፎርዋርድ እንካ ነው። ሰው ትርዛት እንግዲህ መልሰን ፒንጋችንን ቴስት ማድረግ ነው። ስለዚህ መልሰን እዚህ ሲምፕል ፒዲዩ ጋር ክሊክ አድርገን ከፒሲው ወደ ላፕቶፕ ውስጥ አድርጉት። ከታች እንደምታየው ሰክሰስፉል። ስለዚህ በኔትወርክ ዲቫይስም የመጀመሪያችንን ቶፖሎጂ ሰራን ማለት ነው። አፍተር ዛት ያው ሴቭ ለማድረግ ፋይል ብሎ ሴቭ ሴቭ ኔሙን ሴቭ ማድረግ ኔም እንሰጠዋለን። ዋን ዋን ማለት እንችላለን ከፈለግን። ፓኬት ትሬሰር ዋን ዋን ሴቭ አረግን ማለት ነው። እዚህ የመጀመሪያችንን ቶፖሎጂ ፉሊ ጨረስን ማለት ነው። ስለዚህ እንደ ኢንትሮዳክሽን ይመስላል። እንደ ሳመሪ ኢንስቶል አድርገናል ፓኬት ትሬሰርን፣ ዳውንሎድ አድርገናል ፈርስ፣ ከዛ ላይ ኢንስቶል አድርገናል፣ ሲምፕል ቶፖሎጂ ክሬት አድርገናል፣ ሌአውቶችን አይተናል። በትንሹም ቢሆን ግራፊካል ዩዘር ኢንተርፌሱን ኤፒሲን አይተናል። በሚቀጥለው ነው የምናየው፣ በተጨማሪ ግን ለማየት ሞክረናል። ስለዚህ በኔክስት ቻፕተር ደግሞ ስለምንድን ነው የምናየው? ስለ ኔትወርክ ዲቫይሶች ነው። እዚህ ኔትወርክ ዲቫይሶች ጋር ኔትወርክ ዲቫይስ የሚለውት ጋር እነዚህ ምን ምን እንዳሉ ኔትወርክ ዲቫይሶች ጋር ለማየት እንሞክራለን። መልካም ጊዜ ይሁንላችሁ። በጣም አመሰግናለሁ።